ኤምሪ ስፖርት ኒውስ ነን ዋና ሰው ሚሊዮን አገኘ ነው ሚሊ የጠፋ አለው ያው ስፖርት ካለ ድረስ የምንደርስበት መንገድ ነው እንጂ ሚለያየው አለው ስለ ኢሴፈኔ ምን ትላለ ሚሊ ባክ እንግዲህ ኢሴፈኔ ጥሩ ነው ያው 39ኛው ኢሴፈኔ ዛሬ ነገ ነው የሚጠናቀቀው ስድስተኛ ቀኑ ነው ከኮቪድ በኋላ ይሄን ያህል ሰው ይመጣል አይመጣም እንደገና ደግሞ ኢትዮጵያ ውስጥ አሁን ያለውን አንዳንድ የሰላም ሁኔታ ምናምን ስትመለከት ይሄን ያህል ሰው ላይመጣ ይችል ይሆን የሚል ስጋት ነበረ ግን አሁን ዛሬ እንደማይ ይሄን ያህል ሰው መምጣቱ ትልቅ ነገር ነው ጥሩ ነው መሰባሰቢያ ኢትዮጵያኖች የሚሰባሰቡበት ዓመታዊ ፌስቲቫል ጥሩ ነው ጥሩ አግኝቼዋለሁ ሚሊ እንደው ስፖርት አሜሪካ እንደው ያንተ ደጋፊዎች ያንተን ድምጽ ያንተን ትንታኔ ህዝቡ ናፍቋል እንደው የት እንዴት እናገኘ ብሎኛል ወንለ መናገር በዛ ደረጃ ነው ያላስብም በኔ ኦብዘርቬሽን ማለት ነው ያን ያህል በዛ ደረጃ ነው ያላስብም ግን ያው አሁን ማህበራዊ ሚዲያውም መገናኛ እንትኑም ኦፕሽኖቹም ሰፊ ናቸው ሶ ዩቲዩብ አለ ፌስቡክ አለ ትዊተር አለ ብዙ አማራጮች አሉ እንደዚሁም ሌላ ምን መጣበት አጋጣሚ ይኖራል በያስባለው በቅርቡ ግን ያው ጊዜ ሲደርስ ይሆናል በጣም ጥሩ እጅግ ደጋፊዎች አንተን ትንታኔ የሚናፍቁት ጥሩ ዜና ነው ዛሬ ነገርከን እንደው በመጨረሻ የምታስተላልፈው መልእክት በስፖርት ዙሪያ በኢትዮጵያ ስፖርት ዙሪያ የምትለው ስለ እድገቱ ስለ እንቅስቃሴ ስለ ወደፊቱ የምትለን ይኖር ሚሊ አዎ ጥሩ አንዳንድ ነገሮች አለ እንግዲህ እንደ ናሽናል ቲም ከሆነ ማለት ነው ለረጅም ጊዜ ያው ብዙ ነገሮች እነሳሉ በኢትዮጵያ እግር ኳስ ውስጥ ግብጽና ኮትዲቫርን ውሰድ ለምሳሌ ያለፉት ሁለት ጨዋታዎች የሚታዩ ነገሮች አሉ እነሱን ማጥበቅ ያስፈልጋል እንደዚሁም ደግሞ ምንድን ነው ያለን እኛ የሚለው ነገር በጣም ወሳኝ ነው በሌለን ነገር ከሆነ ያው አሁንም በእኛ እድሜ ያየነው ነገር ወደሚቀጥለው ጄኔሬሽን ነው የሚሄደው እና ያለውን ነገር ማጥበቅ ያስፈልጋል በክለብ ደረጃም ቢሆን በናሽናል ቲም ደረጃም እነዚህ ነገሮች ያስፈልጋሉ በርቱ እናንተም ኤምዲ ኒውስ ያው እንደምታውቀው እዚህም ሁነን ሰሜን አሜሪካ ማህበር አለ በኢትዮጵያ እግር ኳስ ላይ በተለያዩ ጊዜ ነጋሽ ሸዋንግዛውን ጨምሮ በርካታ ሰዎች ጋር የተለያዩ የኦንላይን ውይይቶች ይካሄዳሉ ጥሩ ነው እናንተም ተሳትፎ አሪፍ ነው ማህበሩንም ደግሞ ወደፊት አንድ ስቴፕ እንወስደው አለብ ያስባለሁ አሪፍ ነው ሚሊ በእውነት ዛሬ በኢሴፌኔ ካፒታል ዋን ፊልድ ስቴዲየም አግኝተን ጠያቂ ሆነና አገኘንክ እጅግ ደስ ይላል ከአንተ ጋር ስለነበረ ጊዜ ወደፊትም በሰፊው አንተ የምትገኝበትን የስፖርት ትንታኔህን ናፍቀናል እያሉ ነው እንደምናገኝ ተስፋ እናደርጋለን በጣም እጅግ አመሰግናለሁ ታንኪዩ መዝሙ በጣም አመሰግናለሁ ኤምሪ ስፖርት ኒውስ ቀጥሏል ዛሬ የኢትዮጵያ ቀን እየተከበረ በአሁኑ ሰዓት ላይ ማሳለፋችንን እንቀጥላለን ከኛ ጋር ቆዩላለን ታንኪዩ Thank you.